ሰላም ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ማሳያችሁ የሱፐር ላይትን ፓዶቹን ቲሞቹን ነው ማሳያችሁ። የሱፐር ላይት ፓድ አፕሊኬሽን ቲሞቹን እንዴት አድርገን በለኪ ፓቸር ክራክ አርተን እንጠቀማለን የሚለው ነው ማሳያችሁ ማለት ነው። እሺ መጀመሪያ ሱፐር ፓድ ውስጥ ገብተናል። እሺ እንደምታዩት ከሆነ ሎድ እያደረገ ነው። በጣም አሪፍ የፓድ አይነት ነው። ሱፐር ፓድ አለ፣ ሱፐር ላይትም አለ። በቃ ተጠቀማላችሁ ለማንኛውም እና እዚህ ቺን ትረኩና ከዛ አይታችሁ ከሆነ ላይት ቲም አለው፣ ዳርክ ቲም አለው። ሌሎቹ ተቆልፈዋል። እንግዲህ እንደምታዩቸው ያው እነዚህም ተቆልፈዋል። ይሄ 3D ቲም ተቆልፈዋል። እስቲ እንንካው። ምንም እንግዲህ የሚከፍተልን ነገር የለም። ይሄን እንዴት እንኳን አርተን እንደምንከፍተው አናውቅም። ኢንተርኔት እንኳን ብንከፍት ማለት ነው። ስለዚህ እንወጣለን ከዚህ ውስጥ። ከዛ ለኪ ፓቸር ውስጥ እንገባለን። እንግዲህ ከዚህ በፊት የሰሯቸው የለኪ ፓቸር እንዴት አርተን ክራክ እንደምናደርግ ብዙ አፕሊኬሽኖችን ከዚህ በፊት ሰርቻለሁ። ቴምፕል ድራም፣ ፒያኖ ታይል፣ ጌሞችን፣ አፕሊኬሽኖችን፣ ሀሳቦችን ብዙ ነገር ያሳይቻችኋለሁ። እሺ ዛሬ የምናየው ምንድነው? ሱፐር ላይትን ነው። ኦፕን ሜኑ ፓች እናደርገዋለን። ከዛ ሰፖርት ፓች ኢንአፕ ኤልቪኤል እናደርገዋለን ማለት ነው። ከዛ ይሄው አፕ ላይ ትንሽ ደቂቃ ስለሚወስድ ፓውዝ አድርጌ በኋላ አናላይዝ እያደረገ ነው። ክሪቲንግ ዳታ ኦዴክስ እንግዲህ እንደምታዩት ከሆነ በእንደዚህ አይነት መልኩ ጨርሶልናል። ፓተርን 1 እና ፓተርን 2 ሰክሰስ ሆኗል። እሺ ላውንች እንበለው። ከአንዳንድ ነው ክራክ የሚያደርገው። አይታችሁ ከሆነ ደግሞ ሱፐር ፓድ ልክ ስከፍቱት አንዳንድ ኪቶችን አሁን ለምሳሌ ኢማጂን ድራጎን ሊሆን ይችላል ኢንስቶል ልታደርጉ ስትሉ ለሌሎችን ስትሉ ላይ የአድቨርታይዝመንት ይመጣላችኋል። እሱንም እንዴት እንደምታስወግዱ በኔክስት ቪዲዮ ያሳያችኋለሁ ማለት ነው። እሺ አሁን እንደምታዩት ከሆነ 0.29 ብሏል። ቀደም እንደዚህ አይልም ነበር። አይታችሁ ከሆነ በ0.69 ብሏል፣ በ0.97 ብሏል። እሺ እንንካው። እንደዚህ በእንደዚህ አይነት መልኩ የስ እንለዋለን ማለት ነው፣ ምንም ነገር ሳንነካ። ያው እንደምታዩት ከሆነ በዛ ኪት ሰርቶልናል ማለት ነው። እሺ ይሄ ፖሊሽድን ከፈለግንስ ይሄው የስ በእንደዚህ አይነት መልኩ እንግዲህ ፓች አርቶልናል ማለት ነው። በሚያስገርም ሁኔታ ከፈለግን ይሄንንም ማድረግ እንችላለን ማለት ነው። የስ እንግዲህ በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። አመሰግናለሁ። ቴንክ ዩ